Tamar kapşaçın, kumar lakzabirun, tamar taçın katlalın, mezmur, mezemran, amlako, bamila uruz, reyetinak agarınav, ahun rikmo, ihi zimmari, min min gizi zimmaral yemilavun natan anla. Bergit, mezmur kul gizi nam zimmar. Henin maçar şalay, abranaya valla. Gün, antand gizi uçin gün, ማጥናት ይገባናል ለምሳሌ ስንጀምር ምን ምን ጊዜ መዝሙር ይዘመራል ብለን ስንል መዝሙር በመስጋና ጊዜ ይዘመራል ልክ ነው ግን አንድ ጥያቄ ብጠይቅ ከመስጋና ሁሉ የሚበልጥ የመስጋና ጊዜ የትኛው ነው እስቲ አስቡ ሰዎች ብዙ ነገር ነው የሚሉት ከመስጋና ሁሉ የሚበልጥ የመስጋና ጊዜ ኢየሱስ ክርስቶስ የተወለደበት ጊዜ ይህ ጊዜ ለየት ያለ ጊዜ ነው እኛ ስለሌለን እኛን ወክለው ሌሎች ስለኛ ያመሰገኑበት ጊዜ ነው ያመሰገኑት መስጋናዎች ምናቃቸው ናቸው ግን እናነሳቸዋለን የሰማይ መላእክት ዘመሩ ረኞች ዘመሩ ሉቃስ 2 ላይ በተመለከቱ ሉቃስ 2 ላይ መዝሙር ነው ማርያም ዝማሬ በዝማሬ ነው እዛ ስፍራ ላይ ገለጻችሁ እነዚህ ሶስቱ ኢየሱስ ክርስቶስ በተወለደ ጊዜ የተዘመሩ ዝማሬዎች ናቸው እኛን ወክለው የዓለም መድኃኒት ኢየሱስ አዳኝ የሆነው ተገኝተን እኛ እድሉ ስላልገጠመን እነሱ እኛን ወክለው ይህንን ዝማሬ ዘምረዋል። ምን የሚል ዝማሬ? የምስጋና ዝማሬ። አሁን እንግዲህ እኛ ታሪኮች በደረስንበት ይህንን ምስጋና ልናስቀጥል ይገባል ማለት ነው። ምስጋናው መቋረጥ የለበትም ማለት ነው። በዳዊት መዝሙር ላይ እግዚአብሔር የት ልደር እያለ ይዞራል በመዝሙር ውስጥ በእስራኤል ምስጋና ውስጥ ኖረ ይላል እግዚአብሔር በእናንተ ዙሪያ ዞሮ በእኛ ዙሪያ ዞሮ ምስጋና አጥቶ አይመለስ ክብር ለእግዚአብሔር ይሁን ለማመስገን ነው ያለነው በዋናነት ሁልጊዜ ደግሞ ይሄን ከእስራኤል ህዝብ ይጠብቀው የነበረውን ከኛም ስለሚጠብቀው ይህንን ሁልጊዜ እንድናደርገው እግዚአብሔር ይርዳ። ይሄ ማመስገን የነገሮች ማባዣ ማጉረምረም ደግሞ ያው የነገሮች ማስቀነሻ ነገሮችን እንድናባዛ እንድንጨምር ሁልጊዜ አመስግኑ ስለምንባል ይሄ የማመስገን ጸጋ እግዚአብሔር ያብዛለን። ሁለተኛ በድል ጊዜ ዘመራ በድል ጊዜ ማለት አንዳንድ ጊዜ በጣም ብዙ ነገሮችን እግዚአብሔርን ተጨንቀን እንጠይቃለን ከዛ በኋላ በዛ ጉዳይ ላይ እግዚአብሔር ድል ይሰጣል ነጥቀን እንድንዛ ለምጣሞቹ ከመሮጥ እግዚአብሔርን እንዲያድነን እግዚአብሔር በሰጠን ድል ላይ እንድናመሰግን ይጠበቃል። ብዙ በዚህ ዙሪያ ያመሰገኑ ሰዎችን ማንሳት ይቻላል ግን ጥቂት ልናገር። ለምሳሌ ነብይቱ ማርያም ከበሮ በእጇ ወሰደች ሴቶች ሁሉ በከበሮና በዘፈን ከኋላዋ ወጡ በክብር ከፍ ከፍ ብሏል ለእግዚአብሔር ምስጋና ዘምሩ ፈረሱንና ፈረሰኛውን በባህር ጣለ። ምን ጊዜ? በድል ጊዜ። ባይና ህሊናችሁ ተመልከቱ እስራኤል ህዝብ ከኋላው ፈርዖን አለ ከፊት ለፊቱ ባህር አለ ወዴት መሄድ ይችላል በዚህ ጭንቅ ጊዜ አምላኩ ደረሰለት ባህሩን ከፈለ ጠላቶቻቸውን አሰጠመ እነሱ ማዶ ላይ ሆነው ከማርያም ጋር ይህንን መዝሙር ዘመሩ እኛም እንድንዘምር እግዚአብሔር ይርዳል ዳዊት ጎልያድን ባሸነፈ ጊዜ ልጃገረዶችን አዘፈነች የሚል ታሪክ እናውቃለን።
በሳኦልና በጎልያድ መካከል የነበረውን ነገር አርባ ቀን ብቅ እያለ እያስጨነቃቸው ተቸግረው በነበረበት ጊዜ ይሄ ትንሽ ብላቴና መጥቶ በአንድ ጠጠር ሰላም ለእስራኤል አመጣ። ምን ጊዜ? በድል ጊዜ። እግዚአብሔር ድል ሲሰጥ ዝም አይባልም። ለምነን ጠይቀን እግዚአብሔር ድል ሲሰጠን እንድንዘምር በድል ጊዜ መዝሙር ይዘመራል። በሳኦልና በዳዊት መካከል ያለውን ታሪክ እናውቃለን። ሳኦል ፈርቶ ከነበረበት ስፍራ ላይ ያ ትንሽ ልጅ መጥቶ በአንድ ጠጠር ሰላም ለእስራኤል አጎናጸፈ። ከዛም በኋላ ልጃገረዶችን አዘፈነች ይላል። ዳዊት እልፍ ገደለ፣ ሳኦል ሺ ገደለ የሚለው በተባለ ጊዜ እንግዲህ የሳኦል ትልቅ ችግር የጀመረው ዝች ነጥብ ላይ ነው። እድሜውን ሙሉ ነገር የተበላሸ ዝ ላይ ነው። እንደውም ሳኦል እኮ ሺም አልገደለም፣ እንኳን ሺ አንድም አልገደለም። ፈርቶ ሸሽቶ ተደብቆ ነበር አይደለም? ይሁንለት ተብሎ ግን ሺ ገደለ ተባለ። ያችሁም ደግሞ ምን አመጣች? የቅናት መንፈስ አመጣች። ከሀገሩ ከምድሩ ርቆ ሄዶ እንደውም ፍልስጤም አመት አንድ አመት ከአራት ወር እንዲኖር ያስደረገው ነጥብ ዝች ቦታ ላይ የሆነችው ነገር ነች። ወደ ዋናው ሀሳብ እንመለስና ሰላም ለእስራኤል በዚህ ትንሽ ብላቴና ልጅ በአንድ ጠጠር ድል ተገኘ። በዚህ ጊዜ የሚችሉትን የሚያውቁትን የደረሱበትን ነገር ልጃገረዶችን አዘፈነች የሚለውን ሀሳብ እዚህ ቦታ ላይ ነው የምናገኘው። በምን ጊዜ? በድል ጊዜ። ሶስተኛ በሐዘን ጊዜም ይዘመራል። በሐዘን ጊዜ ለምሳሌ ይህንን ርዕስ በሳሙኤል ካለ ምዕራፍ 1 ቁጥር 17 ላይ ማሳየት ፈልጋለሁ። እንደውም ርዕሱ ራሱ የሚለው ዳዊት ለሳኦል ሞት የሐዘን ቅኔ ተቀኝ ይላል። በዳዊትና በሳኦል መካከል የነበረውን አየን። ግን በእስራኤልና በፍልስጤም መካከል ወደ መጨረሻው ጦርነት አካባቢ ላይ ዳዊት ሩቅ ስፍራ በነበረበት ጊዜ አንድ ወሬ ሰማ። ምን የሚል? ዮናታን ጓደኛህ አባቱ ሳኦል ሞቱ የሚል ሰማ። እስቲ ይህን ሀሳብ አንተን ጥዬ ላቁመው እና አንድ ጥያቄ ልጠይቃችሁ። እናንተ በጣም በሀገራችሁ ላይ እንዳትኖሩ ያስጨነቃችሁ ሰው በቃ ከሀገራችሁ ወጥታችሁ የማትወዱት ምድር እንድትኖሩ ያደረጋችሁ ሰው ሞተ፣ ወደ ቀያችሁ፣ ወደ ሀገራችሁ፣ ወደ ሰፈራችሁ ኑና በዚህ ሰው የቀብር ስነ ስርዓት ላይ ግጥም ገጥማችሁ መዝሙር አውጥታችሁ መዝሙር ዘምሩ ብትባሉ ምን የሚል መዝሙር ትደርሱ ይሆን? ጥያቄውን ለእናንተ ተወዋለሁ። እንደ ሰው የምንላቸው ብዙ ብዙ ነገሮች አሉ። እሺ እሱን አቁመው። ዳዊት ይሄንን ሲሰማ ምን አረገ ነው የሚለው? አዘነ። የመጀመሪያው አዘነ። አሁን እኮ ወደ አገሩ ሊመለስ ወደ ዙፋን ሊመጣ ንግስናውን ሊያገኝ የሱ እንደሆነ ዙፋኑ ይሄን ሁሉ ያውቃል። ግን አዘነ ይላል። አዘነ። እንደውም በዚህ ምዕራፍ ላይ ምዕራፍ 1 ቁጥር 17 18 አካባቢ ላይ ብትመለከቱ ጠቅላላውን የሚገርም ግጥም ነው። እና እንደውም እናንተ ባስቆሎና የምትገኙ ቆነጃጅት አልቅሱ፣ በወርቆ ዘቦ ያስጌጣችሁ ለነበረ ለሳኦል አልቅሱ። እንደውም አስለቃሽ ሆነ ዳዊት። እንደውም የእስራኤል ክብር ይለዋል። ዋ
İsrail kıvırı ko Davit'in. Gün Davit Saul'un İsrail kıvır alkısullet yalan o yeng kıvır yazar. Bazim kuneta mıknat ziyaf hir lemanım sav yalalı. Le Davit and ne garal. Minale endeli bey yohuna yeseylik Davit'in aginyo. David yemane ballo malet no yigziaphir lib ballo malet no yigziaphir lib degmo mun aynet no yemimir yiqir yemil lib malet no igziaphir ihnen yabzalle nekeru bahazen gize zimariyoch yizemaralbu islena abener cemrachu matnat tichilallachu በማቴዎስ 9:23 ላይ ለክሶ ቤት ምልተኞች ዜማ ምን እንደነበረ መጽሐፍ ቅዱሳችን ይናገራል ያ ያንን ጨምራችሁ ማየት ትችላላችሁ ወደ አራተኛው ነጥብ ይመጣለሁ ወደ አራተኛው ነጥብ ይስመጣ በበዓላት ዘመን ይዘመራል ዘሁን ቋስር ካንስ ካስር ባለው ሐሳብ መናገር ፈልጋለሁ በበዓላት ዘመን በኢትዮጵያ ውስጥ እንዲህ አይነት የበዓል ዘመን አልነበረም አሁን ይሄ ለኢትዮጵያን ቤተክርስቲያናት የበዓል ዘመን ነው ከቃሉ በማየትም ትንሽ ማብራሪያዎች ጨምሬ ማሳየት ፈልጋለሁ እንዲህ ይላል ቃሉ በሚገፋችሁ ጣላት ላይ በመድራችሁ ወደ ሰልፍ ስትወጡ ከፍ ባለ ድምጽ መለከት ንፉ በእግዚአብሔር ባመላካችሁ ፊት ትታሰባላችሁ ከጠላቶቻችሁን ትድናላችሁ ደግሞ በደስታችሁ በበዓላታችሁ ዘመን ይህንን በደንብ ልብ በሉት በበዓል ዘመን ለኢትዮጵያ ቤተክርስቲያናት እንዲህ አይነት ዘመኖች አልተፈጠሩም አልነበሩም አሁን እግዚአብሔር ይህንን አምጥቷል እስካሁን ባስተማርኩት ትምህርት ስለ ራሲ አላነሳው ስለ ራሳችን ልናነሳ አይደለም ይሄ መድረክ የቤተ ክርስቲያኑ መድረክ አይፈቅድም ግን ይሄ ታሪክ ግድ ስለሚለኝ አንድ በዚህ ምክንያት ሁለተኛ ደግሞ ይሄ ትውልድ ያልሰማው ዝም ብሎ ይሄ ክርስትና መቶ ቁጭ ያለ እንዳልሆነ ለማሳየት አንድ ምስክርነት በዚህ ርዕሰ ሐሳብ ላይ መናገር ፈልጋለሁ እንዲህ አይነት ዘመን አልነበረም ስላችሁ ምን አይነት ዘመን ነበር ስደት የሚባል ነበር ትውልዱ ይሄን ቋንቋ አያውቅም ዱላ አታምልኩ አትዘምሩ መደብደብ ነበረ ይሄንን በአሁን ጊዜ እንዴትም ብትሆኑ ደብድቡኝም ብትሉም ይደበድብ የለም በዛን ዘመን ግን ቃሉ ራሱ የሚለው ምንድነው በሚገፋችሁ ጠላት ላይ የሚገፋ ጠላት ነበረ ድሮ የዛሬ 51 ዓመት እኛ ጌታን ባገኘንበት ዘመን ላይ የሆነ አንድ ታሪክ ሁሉን አልናገርም አንድ ታሪክ ብቻ መናገር ፈልጋለሁ ታሪኩ የሆነው ደብረ ዘይት ላይ ነው ደብረ ዘይት ላይ ሙሎንጌል ወርቅት በዛ ጊዜ ሙሎንጌል አልተባለችም ጸሎት ቤት ነበር የሚባለው በኋላ ነው ሙሎንጌል የሚባለውን 60ዎቹ አንድ ወይ 62 አካባቢ ላይ ነው የወጣው ግን በሙሎንጌል ስር ያለን ሰዎች እና አናመልክ ነበረ ፕሮግራም መሪ ወንድም መኩሪያ ሙልጌታ የሚባል ነበር እነሱ ማኞች ስለሆኑ ነው ስማቸውን ማነሳው ከይቅርታ ጋር ሰባኪ ዶክተር መለሰ ወጉ ነበረ የረጅም ዘመን ታሪክ ነው የምነግራችሁ እና እንዘምራለን እናመልካለን አገር በአገሪቱ ላይ እድር ጥሩምባ ተነፍቶ ትልቅ ወጥምሻ ዱርዬ ተገዝተው አንድ የቤተ ክርስቲያን የሩፋኤል ቤተ ክርስቲያን ጳጳስ ቆመው መደብደብ ተጀመረ ድብደባው ቀላል አይደለም
በጣም ከሚገርመኝ ነገር አየር ወለዶች አየር ኃይሎች አሉ እዛ ውስጥ ግን አንዱ ለብዙ ይበቃ ነበር አንዳቸው ምንም ነገር ሲያደርጉ አላየሁም ምንም የረጅም ታሪክ ጊዜ ቢሆንም ከአእምሮ ያልጠፋም እና በድብደባው መሃል እኔም ያው ተራዬ ደረሰኝና ለማጅራት የሰደዱት እዚህ ላይ አርፎ በጣም አብጦ ነበር። ደግሞ እዛ የተኛሁበት ይገርፉኛል። ስነቃ ራሴን አላቅም። ስነቃ ምንድነው እንግዲህ በጣም የተጎዳነውን በቃ ዝም ብለው ነው የሚጥሉ። ደህና ደህና የሆኑት ከድብደባ በኋላ መኪና ላይ ይጫናሉ። ቀጥሎ ምን አለ? እስር ቤት ፖሊስ ጣቢያ አለ። እና እኔ ልክ ስነቃ በልበዚህ በኩል ሂዳ እንደው እንደምንም እየሄድኩ እያለሁ አሁን የኦልድ ጂሰስ መስራች የሆነ ወንድማችን ተክለ ማርያምን መንገድ ላይ ያገኘሁት። እሱ ከነ ምስማሩ ነው እዚህ ራሱ ላይ የተመታውና ደም እንደ ጉድ ይፈሰዋል። ታሪኩን አጠር ላድርገውና መቼም በድብደባ ከሰው ውስጥ ኢየሱስ ክርስቶስን ማውጣት ስለማይቻል እኛ እንዲሁ ተንጠባጥበን በየንትኑ ተጥለን የነበርነው ተፈላለግንና ተገናኘን። ቁስሎቻችንን ጠጋገንና ምናልባት ደብረ ዘይት ነው የምታውቁ የጋራ በሩ ተራራ የሚባል ተራራ ላይ ወጥተን ጊዜው ክረምት ነው። አሁን አንዳንዶች ወደ ጌታ ሄደዋል። እነ ከበቦ በቀለ እና በበቡን የሚባሉ ከእነሱ ሌሎቹም እዛ ተራራ ላይ ወጥተን ክረምት እንጸልያለን። ቀን ሙሉ መጠለያ የለም፣ ጭቃ ነው፣ እንጸልያለን። ያችሁም በዛች ብለው መጡብን፣ እሱንም ከለከሉ። ሆራን የምታውቁ በማዶ በኩል የጅብ ዋሻ የሚባል አለ፣ እዛ እየሄድን እንጸልይ ነበረ። እኔ ቅርብ ጊዜ አንድ በዛን ጊዜ ያላወቅኩትን በኋላ ያወቅኩት አንድ ነገር ሰማሁ። ምንድነው? አሜሪካን ሀገር ዴንቨር ላይ በዴንቨር ቸርች ውስጥ አገልግሎት ፓስተሮቹ ሰጥተውኝ አገልግዬ ከዛ በኋላ ጉባኤው የሻይ ሰዓት አለ። ወተንስ ሻይ ስንጠጣ ሻይ ከመጠጣታችን በፊት እነሱ በጣም አገልግሎቱን ስለወደዱት ሪትሪት እንውሰዳችሁ ብለው እኔንም ጨምሮ ሌሎቹንም ከቤተ ክርስቲያኒቱ አገልጋዮች ጋር ራቅ ያለ ቦታ ይዘውን ሄደው እዛ ላይ እስቲ አንዳንድ ነገሮች ንገሩን ስለ ድሮ ብለውኝ ትንሽ ይህን ነገር ጠቀስ አድርጌ ነበር። በኋላ ሻይ እየጠጣን እያለ አንድ ወንድም የውልህ ቅድም እኮ የተናገርከው ነገር እኔ እግሬን ላሳየህ አለ እና እግሩን ወደ ላይ ከፍ አድርጎ አሳየኝ። በዛን ጊዜ በምን እንደደበደቡን ታውቃለህ አለ። ዱላው ጫፍ ላይ ትልቅ ምስማሮች ተሰክተው ነው የመጡት። ለካ እኔ አሁን ነው ያ ሰው ሲነግረኝ ነው የውልህ ቁስሌ እስካሁን ድረስ ጠባሳው ላሳይህ ብሎ አሳየኝ። እንዲህ ነበረ ድብደባ የሚባል ነገር። እና ምን ለማለት ነው? የሚገፋ ጠላት ነበር። ምን የሚል? አትዘምሩ የሚል፣ አታምልኩ የሚል። አሁን እንዲህ አይነት ነገር የለም። ብዙ ብዙ የእግዚአብሔር ሰዎች እንዲህ አይነቶቹን ዋጋዎች ከፍለው ያመጡትን ይህን ክርስትና አሁን ቃለ ሕይወት መካነ ኢየሱስ ሙሉ ወንጌል ባፕቲስት ተብሎ በመንግስት ህልውና አግኝቶ ወንበር ላይ ተቀምጦ ማምለክ ያልነበረበት ዘመን ነበረ። አዲስ አበባ ውስጥ ራሱ ጥሩ ጥሩ ጫካዎች ለእኛ ጥሩ ጥሩ ጸሎት ቤቶች ነበሩ። ይህ ትውልድ ይህንን ዋጋ ተከፍሎበት የመጣውን ነገር አክብሮ ተቀብሎ ቢቀጥልበት ጥሩ ጥሩ ይሆናል ብዬ ይህን ሀሳብ እሰጣለሁ። ምን ለማለት ነው ይህን ያነሳሁት? ይሄ
የበዓል ዘመን ነው። በበዓል ዘመን ምን አድርጉ ተባለ? ከፍ ባለ ድምጽ መለከት ንፉ። ማለት ዘምሩ ቅስስ ባለ በወረደ በሉ ተብሎ አይደለም። አሁን ለእግዚአብሔር በሚደርስ መስዋዕት ይህንን አምልኮ እንድናካሂድ ይሄ የበዓል ዘመናችን ነው። ክብር ለእግዚአብሔር ይሁን። አምስተኛ በችግር ጊዜ ይዘመራል። መዝሙር በችግር ጊዜ ይዘመራል። መዝሙር በሲኦል ውስጥ ብቻ የለም። እንደ ሲኦል በከበቡን ችግሮች ውስጥ ሁሉ ግን አለ። ለምሳሌ በዚህ በሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ ያሉ ጳውሎስና ሲላስ ምን የሚያዘምር ነገር አግኝተው ነው ይዘምራል? ያዘምራል። ከግንድ ጋር ተጠርቀው ነው የሚለው እኮ። ግንድ እዚህ እጆቻቸው ውስጥ እግሮቻቸው ውስጥ ገብቶ ቁስሎቻቸውን ቢያስቡ አይፈረድባቸውም። ግን በዚህ ወቅት መዝሙር ምናልባት እነሱ እኔ አንድ መዝሙር ነው የዘመሩት ብዬ አስባለሁ። እኛ 13 መዝሙር ዘምረን ምንም የማይሆን እስቲ እነሱ አንድ ዘምረው ምን ምንድን ነው ይሆን? ጉዞ የሆነው ምድር ተንቀሳቀሰ፣ መላእክት መጡ፣ ብርሃን ቤቱን ሞላው፣ ሰንሰለቶች እርግፍግፍ አሉ፣ ምድረ ወንበዴ በሩ ተከፈተና ፈረጠጠ፣ ሄደ፣ ወጣ። ጳውሎስና ሲላስ ግን አልወጡ። የተከፈተ በር ሁሉ በር አይደለም ብለው ቆሙ። ጎበዝ፣ አሁን የተከፈተ በር ሁሉ በር አይደለም። በስመ ሚኒስትሪ የሚከፈቱ በሮች ዝም ብላችሁ አትሄዱ። በመቆማችሁ እግዚአብሔር ባላችሁ ቦታ በመቆየታችሁ የምታፈሩት የምትሰሩት ነገር አለ። እነዚህ ሰዎች በመቆማቸው የሰው ነፍስ አዳነ። መቆም የተከፋፈቱ ነገሮችን በአሁን ጊዜ ቼክ ልናደርጋቸው ይገባል። ወደ ታየን ነገር ሁሉ ልንሄድ አይገባም። ስለዚህ ወደ እነዚህ ሰዎች ግን ሰይጣን ፈተና ያመጣባቸው ምን ለማድረግ ነበረ? ያው ራቅ ብሎ የእነሱን ችግር ይመለከታል። በእግዚአብሔር ላይ ቢያጉረመርሙ፣ ተስፋ ቢቆርጡ፣ ልባቸው ስብርብር ቢል፣ የማጉረምረም ቋንቋ ቢያወጡ ጠጋይ ነበር። ግን እነሱ የሚያባረረው ነገር ነው የሰሩት። የሚያርቀው የሚያሸሸው ምን? መዝሙር፣ የድል ዝማሬ፣ ተስፋ ቆርጦ ካጠገባቸው እንዲሄድ የሚያደርግ። ሰይጣን እንዲከፋው ትፈልጋላችሁ? በቁስል ላይ መዘመር ነው መልሱ። እግዚአብሔር ያድርግልን። በመዝሙር 147 ከአንድ እስከ ሰባት ላይ ሁለት ትልልቅ የእግዚአብሔር ሰዎች ምን አሉ ሲጀምሩ? መዝሙር መልካም ነው። እግዚአብሔር ኢየሩሳሌምን ይሰራል፣ ከእስራኤል የተበተኑት ይሰበሰባሉ አሉ። ሐጌና ዘካርያስ ናቸው። ቢያስፈልግ እኛ ማስረጃ ማቅረብ እንችላለን። መዝሙር መልካም ነው ሲጀምሩ መዝሙር መልካም ነው። ምንድነው? የተበተነ ሕዝብ አለ፣ ይሄ ሕዝብ ይሰበሰባል። እኛ እነዚህ ሰዎች ተናገሩ፣ ሞቱ፣ ይሄንን አላዩት። ግን ያየው ወይም ያየነው እኛ በህይወት ያለን ሰዎች ነን። እነዚህ ሰዎች ተናገሩና አለፉ። ምን ብለው ተናገሩ? እግዚአብሔር ኢየሩሳሌምን ይሰራል፣ ከእስራኤልም የተበተኑት ይሰበሰባሉ። ይሄ የተነገረው በጣም ከሩቅ ዘመን በኋላ ነው። የሆነውን ታሪክ ታውቃላችሁ። 48 ዓመተ ምህረት እንደገና እስራኤል ምድር፣ አገር፣ ህዝብ ሆና እንደተሰበሰበች። ይሄ ቃል እውነት ነው። ቃሉ አይዋሽም። መዝሙር መልካም ነው፣ እግዚአብሔር ኢየሩሳሌምን ይሰራል፣ ከእስራኤል እየተበተነ ይሰበሰባል። ተሰበሰቡ። ከእጃችን በወጣ ነገር ላይ መዘመር ጥሩ ነው። በተበታተነ
በባርነትም እንኳን ለነዘመር ያስፈልጋል እስራኤልን ይሰራል የተበተነችው እስራኤል ትበጃለች እና ነገር ከመሆኑ በፊት ዘመር መልክቱ እንዲህ ካልሆነ አልዘምርም አንበል እንዲህም ባይሆን እንዘምር መዘመር የሚያመጣው ነገር ስላለን እነዚህ አባቶቻችን በመዝሙር የጀመሩበት በቂ ምክንያት ስላላቸው መዝሙር መልካም ነው ብለው ሲጀምሩ ውጤቱ እኛ አየን እነተም መልካም ነው የተበተነ ህዝብ ለካ መዝሙር አገርም ይሰራል እንዴ ሰውም ይሰራል ያበጃል በኢሳይያስ 54 ቁጥር 1 ላይ እልልታ አመጣው ከተወለደ በኋላ ነው አይደል የተናደደ ሰው ደግሞ እልል ላይ ወልዳለሁ ብለሽ እልል በይ ምንም የነቢያት ነገር አንዳንድ ጊዜ ችግር አለው ይቸገራሉ እውነት ይናገራሉ እውነተኛ ነቢያቶቹን ነው ያልኩ ያለሁት መካን አለመውለዷ አብክቶላታል መካን ነች ግን ዘምሪ እልል በይ ጩሂ ልጅ ትወልዳለሽ የሚል ይመስላል እዚህ ቦታ ላይ ይሄ ነቢይ ኢሳይያስ እነ አብርሃምን እነ ሐናን ቢያገኛቸው ምን ይላቸው ይሆን ስለዚህ መዝሙር የሚሰራቸው ስራዎች በጣም ብዙ ናቸው እንድንዘምር እግዚአብሔር ሁላችንንም ይርዳል ሌላ በስድስተኛ ደረጃ መዝሙር በጦርነት ጊዜ ይዘመራል በዜና ካለ ምዕራፍ 22 ላይ የምታቁት ቃል አለ ምንም ጦር ሳይመዙ ምረቱ ለዘላለም ነውና በሚሉ ዘማሪያን ተዋጉ የሚለው እዚህ ቦታ ላይ አንድ ዋና ነጥብ ይዘን እኔ ዝማሬውን በጀምሩ ጊዜ ነው የሚለው ነገሩ ጦርነት ነው ጦርነቱን በጦርነት አይደለም እኛም የህይወት ጦርነቶች አሉብን የህይወት ጦርነቶቻችንን ይሄ የብሉይ ኪዳን ህግና ስርዓት ከውስጣችን ስለማይወጣ ጥርስ በጥርስ አይን በአይን የሚለው ነገር ነው ለኛ ቶሎ የሚሆንልን እዚህ ቦታ ላይ ግን ዝማሬውን በጀመሩ ጊዜ ዝማሬውን በጀመሩ ጊዜ እግዚአብሔር ድብቅ ጦርን አመጣ እና ጠላቶቻቸውንም ድል ለማድረግ ተነሱ ይሄ በዮሳፍት ዘመን የሆነው ነው ስለዚህ መዝሙር በጦርነትም ጊዜ ያው ይሁዳ ቅደም ነው የተባለው ሐሳቡን ስለምታውቁ አላብራራሁትም ይሁዳ ቅደም ነው የተባለው ቀደሙ ምንም ትንንሽ ልጆች ቢሆኑ አንድ ዋና ነጥብ አስይዣችሁ ልጨርስ እዚህ ቦታ ላይ ጦርነት ነው ግን ምን የሚል ቋንቋ ነው ጦርነት ኖሮ የተባለው ነገር ምንድን ነው ያው ጦርነቱና አባባሉ አይሄድም ቸር ነውና ምህረቱ ለዘላለም ነውና እግዚአብሔርን አመስግኑ የጦርነቱ ባለቤት እግዚአብሔርን ነው የጠሩት እንጂ በጦርነቱ ዙሪያ ምንም ነገር አላሉ ቸር ነውና ምህረቱ ለዘላለም ነውና ከህይወት ጦርነቶቻችን ጋራ ከመጋጠም እግዚአብሔርን ማመስገን ይሁንልን ጌታ ሁላችንም ይባርክ